ዛሬ በዓለም አቀፍ የሚዲያ ተቋማት በሰበር ዜናነት እየተዘገቡ ካሉት መረጃዎች መካከል የሰሜን ኮሪያው ፕሬዚደንት ኪም ጆንጉን ጉዳይ ነው። ኪም ጆንጉን በጠና መታመማቸውን የደቡብ ኮሪያ ስለላ ተቋማት እያስታወቁ ይገኛል። የሰሜን ኮሪያ ባለስልጣናት ለሀገሪቱ መሪ መድኃኒት ፍለጋ ላይ መጠመዳቸውንም ደቡብ ኮሪያ አስታውቃለች። ኪም ጆንጉን ከቅርብ ጊዜ ወዲህ ክብደታቸው ዳግም መጨመሩና ከዚህም ጋር የተያያዘ የደም ግፊትና ስኳር ህመማቸው እየተባባሰ መሄዱን የሲኦል የደህንነት መረጃዎች ያሳያሉ። ኪም በትናንትናው ዕለት በጎርፍ በተጠቁ አካባቢ ጉብኝት ሲያደርጉ ክብደታቸው ከ2001 ወደ ነበረበት እየተመለሰ መምጣቱን ታይቷል። 170 ሴንቲሜትር ቁመት ያላቸውና 140 ኪሎ ግራም የሚመዝኑት ኪም ያልተመጣጠነ ክብደታቸው፣ ከልክ በላይ የሚወስዱት አልኮልና ሲጋራ ማጨሳቸው የስኳርና የደም ግፊት በሽታ አስከትሎባቸዋል። የ40 ዓመቱ መሪ ከሶስት ዓመት በፊት አመጋገባቸውን በማስተካከል ክብደታቸውን በእጅጉ መቀነስ ቢችሉም ከቅርብ ጊዜ ወዲህ ግን ክብደታቸው ወደ ቀድሞ መመለሱን የተለቀቁ ምስሎች አሳይተዋል። የደቡብ ኮሪያ ዋነኛ የስለላ ተቋም ኤንአይሲ በትናንትናው ዕለት ይፋ ባደረገው መረጃ የኪም ክብደት ከ140 ኪሎ ግራም እንደሚገመትና ለልብ ድካም የመጋለጥ እድላቸው ሰፊ እንደሆነም ገልጿል። የስለላ ተቋሙ ለሲኦል ሕግ አውጪዎች በዝግ ባደረገው ገለጻ የሰሜን ኮሪያ ባለስልጣናት በውጭ ሀገር ለመሪያቸው በመድኃኒት በማፈላለግ ላይ እንደሚገኙም መናገራቸውን አሶሺየትድ ፕሬስ ምንጮችን ጠቅሶ ያስነበበው በእድሜያቸው በሰላሳዎቹ መጀመሪያ የደም ግፊትና የስኳር በሽታ ምልክት የታየባቸው ኪም አባታቸው ሆነ አያታቸው ያሳጣቸው የልብ ህመም ሊያጠቃቸው እንደሚችል በስፋት ተገምቷል። ይሁን እንጂ ሁሉንም ነገር በቁላለፈው የሰሜን ኮሪያ የኪም የጤና ሁኔታን በቅርብ ለማወቅ አስቸጋሪ ነውም ተብሏል። ኒውክሌር የታጠቀችው ሀገር የሚመሩ ኪም ጆንጉን የጤና ሁኔታቸው ትኩረት የሚስበው ህይወታቸው ቢያልፍ ማን እንደሚተኩ እስካሁን አለመታወቃቸውን ተከትሎ ነው። የደቡብ ኮሪያ ስለላ ተቋማት ግን ከቅርብ ጊዜ ወዲህ ከኪም ጎን የማጠፋው ሴት ልጃቸው ኪም ጁኢ ተተኪያቸው ልትሆን እንደምትችልም አመላክቷል። 10 ወይም 11 ዓመቷ ኪም ጁኤ ከ2022 ጀምሮ ሚሳይል ሲያስፈነጭፉም ሆነ በግዙፍ የአደባባይ በዓላት ላይ ደጋግማ ከአባቷ ጋር ታይታለች። የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ታዳጊዋን ተወዳጇና ክብርት እያለ መጥራት መጀመሩ ከኪም ጋር የተገኘችባቸው በ60% ስፍራዎች ወታደራዊ መሆናቸው ተተኪነት ይጠቁማል ብሏል የደቡብ ኮሪያ ስለላ ተቋም።